ሄይ ጋይስ እንዴት ናችሁ? ሰላም ናችሁ? ሰላም ለእናንተ ይሁን። አሸማሸማ ቅምጅርቱ ጆለብዬ ኬኛ ጋ ዛሬ ይዤ የመጣሁት ሮስትድ ችክን እንዴት እንደምሰራ ነው እና ላሳያችኋለሁኝ። አብራችን ቆዩ። በውሃ ዘፈዝፈውና ከዛ ትንሽዬ ሎሚ እለው ላይ ጨምቄ ጨምሬ ከዛ ደግሞ ቬኔገር እንትን እንዳይል ዋይት ቬኔገር ያው ሽንኩርት እንትን እንትንነቱ እንዲጠፋ ላይክ ወደ የሆነ ቺክን ቺክን ማለቱ ከውስጡ ሽታው ምናምን እንዲጠፋልን በዋይት ቬኔገር እና ጨው ጨምረንበት ዝፍዝፍ እናደርገው ና ለትንሽ ለአስር ደቂቃ ያህል ከዛ ዋይት ቬኔገር ለአስር ደቂቃ ዘፈዝፈው ና ትንሽ ይበላል። ለአስር ደቂቃ ዘፍዝፌዋለሁ። ከዛ ውስጥ ገባና የሆነ እንደዚህ አይነት የሚያስጠላ ጮማ ነገሮች አሉት። እሱም በውስጥ በእጄ ውጥተን ከዛ እና ደግሞ እዚህ ጋር እንደዚህ ስታዩት የሆነ ጉበት ነው ኩላሊት ነው የሚባል ኩላሊት ነው ስ ያ እዚህ ጋር እንደዚህ ያለ እና ይደብራል። እሱ እንደዚህ ያወጣው እና እና ይሄኛውን አጥቤዋለሁ። እዚህ ጋር ጮማዎቹን ያለው ምናምን አንስቼዋለሁ። ይሄኛውን አላነሳሁትኝም። እና እዚህ ጋር በጣም የሚያስጠሉ ጮማዎች አሉበት። ይኸው አጥቤው ተነስቻለሁኝ። ጽዱ ሆነው ይሄን ይመስላሉ። ከዛ የሚያስፈልገን ምንድን ነው? ትንሽዬ ውሃ እንጨምርበታለን። ለምን ሮስት እየሆነ ሲሄድልን ለእንትን ግሬቪ መስራት ከፈለግን ለግሬቪ ይሆነናል እና እንትን አያስፈልገንም ማለት ነው። ከዛ ሲዝኒንግ ሶልት እጨምርበታለሁኝ። የመጠኑን ያው ራሳችሁ የፈለጋችሁትን መጨመር ትችላላችሁ። እና ዶዝንት ሃቭ ቱ ቢ ጀስት ላይክ ማይን ኤኒዌይስ እንደዚህ ሲዝኒንግ ሶልት ጨምርበታለሁ። ከዛ ደግሞ ኦኒየን ፓውደር ጨምርበታለሁ ትንሽዬ። ከዛ ደግሞ ብላክ ፔፐር ውሃውም ላይ እንትን እያደረግን ከስሩም እንዲደርስ። ከዛ ደግሞ ጋርሊክ ፓውደር
in mir hin sind und das lasse ich auch. And now, garlic plus. You know, that you got everything a little bit. There's a lot of herbs with too. So, soon demo. Yeah, it's all not salad low. Got them seasoning salt salad or gnabat. And then I have them as well again. Just tell a rugum, but I'm a memo. So, home day, gemma better now. ከዛ ኦቨናችን በ 350 ዲግሪ ላይ ሞቋል። ሶ ምንድነው እናረጋው ክዳናችንን ከድንና ውስጥ እናስገባዋለን ኦቨን ውስጥ። ከዛ እመለሳለሁኝ እንዴት እንደማረጋው ሳያችኋለሁ። ታንክስ። እና ማሽ ፖቴቶ ከአጠገቡ ለመስራት ይሄው ድንች አጥቤ ሁለት ሁለት ቦታ ከተፈያቸው አሰንጠቂያቸው ነው ይባል። እና እንትን ብያቸዋለሁኝ ውሃ ለጥጃዋለሁ ቀስ ብሎ ይበስልልኛል። እሱንም ምን ምን እንደምጨምርበት አሳያቸዋለሁ እንስመለስ። It's my favorite thing so and I'll show it to you guys. Just stay with me. Thanks. ከሃፍናውር በኋላ ስከፍተው ይሄንን ይመስላል እና እየወሰድኩኝ ይሄንን መረቁን እየወሰድኩ እንደዚህ ሲጨምርበታለሁ እንዳይደርቅ ከላይ። ከዛ የቀደሙ ማሽ ፖቴቶ ላይ ደግሞ ያው እየወሰድኩኝ ነው ትንሽ የጨው ስፑን አድርጌበታለሁ። ከዛ ከሃፍ አን አወር በኋላ ደግሞ መልሼ እመጣና እንደዚህ ይሄኛውን እንገለብጠዋለን። ከስሩም ፍሌቨር እንዲኖረው ያው ብረስት ቺክን ብረስት ብዙውን ጊዜ ፍሌቨር በደንብ እንትን ስለማይወስድ ወፍራም ስለሆነ ከዛ ቤቢ ካሮታችንን የታጠበ ቤቢ ካሮት ወስደን ዳርና ዳር ላይ ሲበስል የበፊት የነበረውን ፍሌቨር ይዞልን ይወጣል። በጣም ነው የሚጣፍጠው። ከፈለግንም ደግሞ ብዙውን ጊዜ ዛሬ ማሽ ፖቴቶ ሌላ ስራ መስራ ነው እንጂ ቤቢ ድንቾን ትንንሿ ቤቢ ፖቴቶ ገዝቼ ከዛ እሱን ጥብ አረግና እንደዚህ ከካሮቱ ጋር ጨምራዋለሁኝ። ከዛ አንድ ላይ መብላት እንችላለን። በጣም ነው የሚጣፍጠው። እንደዛም የተለየ ነገር ካስፈለገ ማለት ነው። ከዛ ከድነውና መልሼ ደግሞ ከአንድ ሰዓት በኋላ እመጣለሁ። ከዛ ድንቼ በስሎልኛል። እምፈልገው እንደነው ትንሽ የቂቤ ከዛ ትንሽ የብላክ ፔፐር። ሃይ ማሚ ሃይ ላ ሃይ ተፑ አንድ ጋርሊክ ፕላስ የሚሎ ሄርብ ምናምን ደስ ትንሽ የጫውነት ሰላላው ትንሽ ብቻ ነው የምፈልገው። ከዛ ስማሽ እናደርጋለን ማለት ነው። ከዛ እናፈራርሳለን። ከዛ ደግሞ ትንሽ የወተት ከ
ከዛ እንደባልቀዋለን አንድ ላይ ክሪሚ ነው የሚሆነልን ወተት ከጨመርንበት it's up to you guys እናንተ ከፈለጋችሁ ካልፈለጋችሁም ያው just እንትኑ ብቻ መስራት ትችላላችሁ but እኔ ደስ የሚለኝን ነው ማሳያችሁ በጣም የምወደው so በደንብ ከደባለቁት በኋላ ይሄንን ይመስላል እና ትንሽ ይወስጂ በጣም የሚጣፍጠው so yeah I hope you guys gonna like it too ከዛ ቀደም እንትን ያረግነውን ትንሽ ውሃ ያጨመርንበት ለግሬቪ ስለነበረ ከላው ላይ ከስቶቭ ውስጥ አውጥተነው ማለት ነው እንደስታችን ላይ እንጨምርና ከዛ ግሬቪ እናዘጋጃለን ከዚህኛው ከራሱ ሶስ ከራሰኛው ብሮ ከዛ ግሬቪያችንን ለመስራት 1 ቴብልስፑን ቲክኒንግ ኦፍ ኮርንስታርች ይሄኛው ኮርንስታርች ነው የምጠቀመው ሁለት ቴብልስፑን ከዛ ትንሽ ውሃ እየጨመርንበት ውስክ እናደርገዋለን ቀዝቀዝ ያለ ውሃ ከናችን ላይ ወሰር ነው ብራሄን ይመስላል እየፈላ ነው ያለው ከዛ እንትኑን ቀደም ነው የመጣው ወስደን እንጨምርበታለን ከዛ ቴክ እስኪሆን ድረስ እናማስለዋለን ሳናቆም ከዛ መንተክተክ ሲጀምር ማቆም እንችላለን ማለት ነው ሽምጣለው ምን እንደምንስፋሳያችሁ ከሰው ያው እየተንተከተከልን ነው ሲንተከተክ ሽሮ ይመስላል ሰው እና እናንተ ፕሪፌር አረጋችሁ መግዛት ትችላላችሁ ፓክቶ ነው የሚሸጥ ግሬቪ ያለ ኦልሬዲ ሬዲ ነው just በውሃ ብቻ መበጥበጥ ነው ታ ይሄኛውን እንፈልጋለን ካላችሁ ይሄው ከ ሆምሜድ ግሬቪ ፍሮም ስክራች መስራት ትችላላችሁ ይሄው ይሄን ይመስላል ወፈር ያለባችሁ ሲሄድ እናንተ ሌላ ውሃ መጨመር ትችላላችሁ የጨውንም መጠን ያው ቀድም everything is spice ውስጥ ሰላለሁ ይሄን ያለ የሚያስፈልገውም ነገር የለም so yeah looks really good ይሄው chicken በስሎ የኔ ይመስላል አቅርቤዋለሁኝ እና ከትንሽ የሰላጣ ጋር ማሽ ፖቴቶ ደሞ ያውና እና ደሞ ግሬቪ ደሞ ይሄው it's ready so Are you guys are ready to eat? No? Yes. Are you why you're sad? All right, let's go. ለሞከረው ነው እና let's go. በጣም ነው የሚጣፍጠው please try አድርጎት እናንተም ያው የኔ recipe ስለሆነ. All right guys. በሚቀጥለው እንገናኛለን.